السلام عليكم ورحمة الله وبركاته. دينا شو نتكبر عشوا عميرو شو عم بيسووا شو نمنا لشو لين. نيا بتعمل لنا بس هم نقولي زبو تلاقي بتعمل بيسووا شو كأي يانكا غادي يسوي لنا شو ماترو. يا بيزو سووا شو مو النزم فيرو شو مو جاجا شو هذا شو مو بيسووا شو لشو. يا ولا شو مسووا شو بيجا غرو بمن لا يتوبيا منو سر لشو مي هنا ماترو. النزم لما بزاريو تلمو وده خلاص تاجر مي كان مي هنا. النزم وده وبي توا سيتر كتمانا كزم باشا غردمو نعير مو منا وتأشون ولا جمع كتمان من اللي كونه منا سايشون ميهنو بمن لا يتوبيا لا يأكل غلو تأشين بزسكري لا بمية كم تأسوك تاجني الله شو لهول الله شو متفلق بتو بتو أنا درس الله شو حالا ركض سايق دبم كيت نيوم بتو مالتنا لهول لا مفلقو كميسي لا تسرتو مفلقو بتو بتو هيدال كادي سابا لما ودزا لما ولا مفلقو أدي سابا مري آت سيمسي تسرتو ودم متفلقو بتو بتو ይሄ ረላችሁ አልማነውስ ከዛሬም ለብዙዎቻችሁ ይሄደን ማለት ዛሬ ደግሞ ወዴት ነው ካላችሁን ደግሞ ይሄ ገራሚምና የምትመለከቱት ቪዲዮ እነዚህን አምስት ቃዎች ተተረደቱ ይዘን ወደ ውብቷ ሲትር ከተማ ለኔር ነው የሚሆነው ማለት ነው። እነዚህን እንግዲህ ብዙዎቻችሁ ብዙ ጊዜ ዋጋ ተናገሩ የምትሉ ሰዎች አላችሁ። ዋጋ እንግዲህ ማነግራችሁ አንዴ ቀንሳላ አንዴ ይጨምራል በማለት ነው ማለት ነው። እዚህ ጋር የምትመለከቱት ይሄ ሜትር ከ50 አልጋ ነው። በሰዓቱ ይሰራላት እሷ ቆይት ብሎ ስለነበረ በ22000 ብር ሂሳብ ነበር የተሰራው። አሁን ላይ ዋጋው ስንት ነው ካላችሁን ይሄ የምትመለከቱት ሜትር ከ50 አልጋ ወቅታዊ ዋጋው 25000 ብር ነው ማለት ነው። በሁለት በኩል ዳርና ዳር አለው። ከዛም ባሻገር ደግሞ በደንብ ዘርቀቅ የሚያደርግ ማከላይ ማለት ነው። እዚህ ጋር ደግሞ ስትመጡ ደግሞ ረጅም የሆነ ኮስሞ አለ። ይሄም ኮስሞቲክስ ነው ማለት ነው ዳር ላይ ያለው። እቺንም ለምፈልጉ ደግሞ ወቅታዊ በሆነ ዋጋው 15000 ብር ብቻ እንሰራላችሁ ነው የሚሆነው። ወደ ስንመጣ ደግሞ ተደራራቢ ባለ 5 ቡፌ አለ። እንግዲህ ብዙ ሰዎች እንግዲህ የምትፈልጉት አይነት ቡፌ ነው። እዚህ ጋር የምትመለከቱት ብዙዎቻችሁ እንደምትወዱትማ አንጠራጠርም። መሀከል ላይ መደርደሪያዎች አሉ። ዳርዳና ዳር ላይ ሁሉ ነገር የተሟላ ነው። ዘመናዊ የሆነ ነው። ወደ ሲትር ከተማ ይዘነው ልንሄድ ነው ማለት ነው። እነዚህንና ሌሎች አገልግሎቶችን ደግሞ ለምትፈልጉ እስክሪን ላይ ባለው ስልክ ማግኘት ትችላላችሁ። የዚህንም ደግሞ ዋጋ ደግሞ ካላችሁን እስክሪን ላይ የምናስቀምጥላችሁ ነው የሚሆነው። ይሄ በስንት ተሰራ ካላችሁን ወቅታዊ በሆነ ዋጋው በ25000 ብር ነው የተሰራው ባለው። አሁን ላይ ግን 33000 ብር ነው ማለት ነው ዋጋው። እዚህ ጋር ደግሞ የምትመለከቱት ቲቪ ስታንድ አለች። ብዙ ሰዎች እንግዲህ የምትዟት ቲቪ ስታንዶች ነች። እቺ የምትመለከቱት ቲቪ ስታንድ ስንት ብር ተሰራላ ካላችሁ ያው እሷም ስለምታየው በ8000 ብር ነው የተሰራችላት። ወቅታዊ በሆነ ዋጋው ስንት ነው ካላችሁ ደግሞ እዚችን ለምትፈልጉ ወቅታዊ በሆነ ዋጋው 12000 ብር ነች ማለት ነው። እዚህ ጋር ስንመጣ ባለ 3 ተከፋሽ ቁም ሳጥን አለ። ይሄ የምትመለከቱት ባለ 3 ተከፋሽ ቁም ሳጥን ነው። ዘመናዊ የሆነ ማዕከል ላይ ውስጥ ላይም ሁሉ ነገር አለው። መስታወት የሚደረግለታል ማለት ነው። ይሄንን ደግሞ ለምትፈልጉ ሰዎች ስንት ነው ካላችሁን ደግሞ የዚህን ደግሞ ስክሪን ላይ እናስቀምጥላችሁ ነው የሚሆነው። ካልተነገራችሁ ደግሞ ካላችሁ ደግሞ ኮሜንት ላይ የገባችሁ መጻፍ ትችላላችሁ ማለት ነው። ይሄንና ሙሉ ቃው ስንት ብር ፈጀ ካላችሁን ይሄ የምትመለከቱት አምስቱ ቃ በሙሉ 83000 የኢትዮጵያ ብር ብቻ ነው የፈጀ ማለት ነው። አገልግሎታችን ለምትፈልጉ እዚህ ስክሪን ላይ በሚቀመጠው ስልክ ማናገር ትችላላችሁ። ከየትኛውም የዓለም ክፍል ስትመጡ ደግሞ ቦሌ ዓለም አቀፍ ኤርፖርት ተቀብለን ወደ የሀገራችሁ እንወስዳችኋለን ማለት ነው። ትናንትናም ተቀብለናት እየመጣች ያለች ልጅ አለች። እሷም ደግሞ ስትገባ እዚህ ቪዲዮ ቀርጸን የምናሳያችሁ ነው የሚሆነው ማለት ነው። ቪዲዮውን ወዳችሁና ፈዳችሁ ስትከታተሉ ስለነበር እጅግ ከልብ እናመሰግናለን። ቀጣይ ሌላ ቪዲዮ እስከምንመጣ ወሰላሙ አለይኩም ወራህመቱላሂ ወበረካቱ። አሚሮ ቲዩብ ትራንስፖርት ከእንግዲህ በኋላ ሀገሩ ሲገቡ በሌባ መዘረፍ ቀረ። ቤተሰቦች የመተው ካልተቀበሉኝ ማለት ቀረ። ከካርጎ እቃይን ማንያውጣልኝ ማለት ቀረ። ከተለያዩ የአረብ ሀገራት ከአውሮፓ ከኤዥያ ከአሜሪካና ከየትኛውም የዓለም ክፍል ወደ እናት ሀገሩ ሲመጡ ቦሌ ዓለም አቀፍ አየር መንገድ ላይ በር ላይ ጠብቀን እንቀበለውትና ወደ ፈለጉት የኢትዮጵያ ክፍሎች በታማኝነት ምቾቶ ተጠብቆ በመረጡት ተሽከርካሪ እናደርሶታለን። ከወዳጅ ዘመዶ ጋር እናገናኙታለን። አሚሮ ቲዩብ ትራንስፖርት እርሶ የትኛውም የዓለም ክፍል ላይ ቢሆኑም በካርጎ ቃልከው የሚያመጣለው ተቸግሮ ከሆነ እነሆ እፎ ይበሉ፣ እኛ አለንሉ። ማንኛውንም እቃ በስማችን በካርጎ ቢልኩ በታማኝነት ከቀልጣፋ አገልግሎት ጋር አውጥተን እናስረክቦታለን። ማየት ማመን ነውና የዩቲዩብ ቻናላችን የሆነውን አሚሮ ቲዩብን ይጎብኙና ስራዎቻችንን በደንብ ይመልከቱ። ይረካሉ፣ ይደምማሉ፣ አሁኑን ያዙናል። ምክንያቱም በስራዎቻችን ከገጠር እስከ ከተማ ብዙዎችን አስደስተናል። ስልክ ቁጥር 0911831444 አሊያም 0938412145። እነዚህን ስልክ ቁጥሮች ተጠቅማችሁ በቴሌግራም በዋትሳፕ በኢሞና በማንኛውም ሶሻል ሚዲያዎች ተጠቅማችሁ አሚሮ ቲዩብን በማግኘት የአገልግሎታችን ተጠቃሚ መሆን ይችላሉ። ታማኝነትና ቀልጣፋ መስተንግዶ መለያችን ነው። ትልቅ ነው ህልማችን አሚሮ ቲዩብና ትራንስፖርት። አሚር ቲዩብን ሰብስክራይብ ያድርጉ።